ከአገር ውስጥም ሆነ ወይም ከውጭ ዲፕሎማ፣ ዲግሪ፣ ማስተርስ እና ፒኤችዲ ይዛችሁ ከሀገር ወጣችሁ ወደ ካናዳ ሄዳችሁ ፕሮፌሽናል ስራ መስራት የምትፈልጉ በተማራችሁበት በቀላሉ ትላልቅ ካምፓኒዎች ውስጥ ገብታችሁ ህይወታችሁን ሊቀይር የሚችል እድሎችን ዛሬ ላሳያችሁ መጥቻለሁ። ይህ በጣም ቀላል መንገድ ባለፈው ካናዳ ለመሄድ ቀላል መንገድ ክፍል 2 ብዬ ትንሽ ጠቅሼዋለሁ። ዛሬ ስቴፕ ባይ ስቴፕ እንዴት አፕላይ እንደምታደርጉ እንትን ላለው ይህንን ፕሮሰስ አንዳንዶች ኤጀንሲዎች ከ400 እስከ 500 ሺህ የኢትዮጵያ ብር ቻርጅ በማድረግ አሁን ለማሳያችሁ ነገር ማለት ነውና ይህንን ኢንፎርሜሽን ለእናንተ ሳቀርብ በነፃ ነው። እያንዳንዱ ነገር በደንብ አሳያችኋለሁ። ምን ማድረግ እንዳለባችሁ፣ ስንት ብር ገንዘብ እንደሚያወጣ እዚህ ቪዲዮ ላይ እንትን ብያለሁ። ፓርቱን ያላያችሁ ፓርቱን መጀመሪያ ያዩ፣ ያላያችሁ ኦልሬዲ ያያችሁ ግን አፕላይ ለማድረግ ኤሊጂብል መሆናችሁን ያወቃችሁ ወደሚቀጥለው ፕሮሰስ እንዴት እንደምገባ አሳያችኋለሁ። ከኔ ጋር እንድትሆኑ በትህትና ጠይቃለሁ። ለማታውቁኝ አሸናፊ ነኝ። የኢትዮጵያን ሀብ መስራች ነኝ። ከትንሽ ነገር ተነስቼ አሁን የደረስኩበት ትልቅ ነገርን መልካም ነገሮች የማውቃቸውን ኢንፎርሜሽኖችን ህይወቴን የቀየረበትን መንገዶችን ሼር እያረኩበት ያለው ነው። እንማር፣ እንወቅ፣ እንተግብር፣ እናስተምር፣ ደግሞ የሚመጣውን ትውልድ እናበረታታ በሚል መርህ ተነስተናል። ኢትዮጵያን ሀብ ዳትኔት ላይ ቼክ አድርጉን። ቢዝነስ ያላችሁ የተለያየ በነፃ ራሳችሁን አስተዋውቁ። ኢትዮጵያኖች በኢትዮጵያ ራሷ በኢትዮጵያ ማግኘት በኢትዮጵያ ልጆች ማድረግ የምትችል ሀገር እንደሆነች ለዓለም ማሳየት አለብን። ይህንን በመታወር በመያያዝ ምቀኛ ባለመሆን በፍቅር ሀገራችንን ይሄ የሚለያየን ነገር ጠርተን አንድ የሚያደርገን ነገር ላይ እናተኩር ብለን ተነስተናል። ቻናላችን ላይ ሰብስክራይብ አድርጋችሁ ተከታተሉን። አይ ጋራንቲ ዩ ህይወታችሁ እንደሚቀየር። የአንዳንዶቻችሁ ኦልሬዲ ብዙ ገንዘብ ወደዚህ ሀገርም ወደ ካናዳ ወደ አሜሪካም የመጣችሁ ጠላችሁ አውቃለሁ። በእውነቱ ይሄን ነው የምታገኙት ከኛ። ወደ ዋናው ነገር እንሄዳለን። ይህ ኤክስፕሬስ ኢንትሪ ማለት በተለያዩ ፕሮፌሽናል ላይ ያሉ ከ1 ዓመት በላይ ኤክስፒሪየንስ ያላቸው ወደ ካናዳ የሚመጡበት መንገድ ነው። ይህ መንገድ በጣም ቀላል መንገድ ነው። ከሌሎች አንጻር ሲታይ ብዙ ገንዘብ አታወጡም። ሁለተኛ ደግሞ ቤተሰባችሁን፣ ልጆቻችሁን፣ ሚስት ባል ይዛችሁ መምጣት የምትችሉበት ነው። ሶስተኛ ነገር ደግሞ ፐርማነንት ሬዚደንት የምትሆኑበት ነው ካናዳ ውስጥ። ይህ ፕሮሰስ ስቴፕ 4 ስቴፖች አሉ። የመጀመሪያው ይህንን ፕሮግራም መቀላቀል እንደምትችሉ የእናንተ ያላችሁበት አሁን ያላችሁበት ከረንት እንትን ኤሊጂብል ናችሁ ወይ አይደላችሁ የሚለውን ማረጋገጥ የምትችሉበት የመጀመሪያው ስቴፕ ያንን ነው። ሪኳየርመንቱን አይታችሁ እንግሊዝኛ ሪኳየርመንት አለ መፈተን ያለባችሁ። ሁለተኛ ደግሞ ዶክመንቶቻችሁ ሰርቲፋይ መደረግ አለባቸው በካናዳ ፕሮቪንሶች። ሌላኛው ሰብሚት ፕሮፋይል ነው። ዛሬ ማሳያችሁ እሱን ነው። ስቴፕ 3 ከዛ በፊት ግን ዶክመንት ሬዳችሁ ማድረግ አለበት። ምክንያቱም እዛ የሚጠይቃችሁ ዲቴይል ኢንፎርሜሽን ስላለ ከዛ ዶክመንት ላይ ያያችሁ መሙላት ትችላላችሁ። እዛ ሰብሚት ታደርጋላችሁ። መጨረሻ ላይ ነው ከተመረጣችሁ ሰሌክት ከተደረጋችሁ ኢንቫይት ትደረጋላችሁ አፕላይ ለማድረግ። ይሄ እንደ ግሪን ካርድ ራንደምሊ ሳይሆን ቤዝድ ኦን ዩር ኤክስፒሪየንስ ታይታችሁ የሆነ ቁጥር ይሰጣችኋል። ያ ቁጥር ከ400 አይ ቲንክ 47 ምናምን በላይ ነው። በየንግቱ ይቀያየራል። ከዛ በላይ ከሆናችሁ የመመረጥ ቻንሳችሁ ሃይ ነው። ወደፊት ኢንተረስትድ ከሆናችሁ አሁኑኑ ኮሜንት ላይ ለሚ ነው። ኢንተረስትድ ከሆናችሁ እንዴት ሞር ይህንን ሲኤስአር ይባላል እንዴት ይህን ስኮራችንን ከፍ ማድረግ እንችላለን የሚለውን ማወቅ የምትፈልጉ ለሚ ነው። ብዙ ሰው ማወቅ የሚፈልግ ከሆነ ያው ቪዲዮ እሰራለሁ፣ ጣጣ የለውም። ወደ ዛሬው እንሂድ። የዛሬ የምንመለከተው ስቴፕ 2 ነው። ስቴፕ 2 ማድረግ ያለባችሁ የመጀመሪያው ስቴፕ 3 ነው። ሰብሚት ማድረግ ያለብን ነው። ስለዚህ ሰብሚት ለማድረግ መጀመሪያ ምን ማድረግ አለብን? ሳይኒን ማድረግ አለብን። ከጊዜ አንጻር ሳይኒን የምታደርጉበት ለምሳሌ እዚህ አፕላይ ፐርማነንት ሬዚደንት ኤክስፕሬስ ኢንትሪ ብላችሁ እዚህ ላይ ስትመጡ ምን ያህል እንደሚያስከፍላችሁ አሁን አይደለም ይሄን የምትከፍሉት ኢንቫይት ስትደረጉ ነው።
1325 የካናዲያን ዶላር ለአፕሊኬሽን እንትን ይላሉ። አፕሊኬሽን ስላችሁ አሁን አይደለም የምከፍሉት። ስለዚህ በዚህ ተስፋ እንዳቆርጡ በኋላ ኢንቫይት ከተደረጋችሁ ነው ይህንን መክፈል እንጂ ፕሮሰሲንግ ታይሙ 6 ወር በ6 ወር ውስጥ ወደ በካናዳ መምጣት የምትችሉበት መንገድ ነው። ይሄ ግድ ኦፈር ሌተር አያስፈልጋችሁም። ስለዚህ እዚህ ጋር እንመጣለን። እነዚህን ሊንኮች ከስር አደርግላችኋለሁ። ኦፕን ሊንክ እንለዋለን። ይሄንን ሳይን ኢን ቱ ዩር አካውንት እንለዋለን። ስለዚህ አካውንት የሌላችሁ ምንድነው የምታደርጉት? አካውንት ክሬት ታደርጋላችሁ ማለት ነው። ሶ ምንድነው የምታደርጉት? እዚህ ጋር ትመጡና ሳይን ኢን ዊዝ ጂሲኬ ኪ ብትሉት እዚህ ያመጣችኋል። ኦልሬዲ እኔ ሳይኒን ስላረኩ ወደዚህ አስገባኝ። ሳይን አፕ ማድረግ አለባችሁ። ስለዚህ አሁን ለምሳሌ ሎግ አውት ልበለውና ኮንቲኒው ሳይኒን በለው በድጋሚ። ከዛ ሳይኒን ዊዝ ጂሲ ኪ እንለዋለን። እዚህ ጋር ትመጡና የሌላችሁ ከሆነ እዚህ ጋር ሳይን አፕ ትላላችሁ። የሚጠይቃችሁን አክሴፕት ብላችሁ ዩዘር ኔም ክሬት ታደርጋለ። ከዛ ፓስወርድ ይጠይቃችኋል ማለት ነው። ኦልሬዲ የኔን ክሬት ስላረኩኝ ከጊዜ አንጻር ሳይኒን አረጋለሁ ብዬ ለቴስት አካውንት ነው ክሬት ያደረኩት እናንተን ለማሳየት። ሳይኒን ስታደርጉ አሁን የምታዩትን ፔጅ ነው የምታዩት። እዚህ ጋር ይመጣል። ይህን ማታዩ ከሆነ አፕላይ ቱ ካም ቱ ካናዳ የሚለውን ክሊክ ታደርጋላችሁ። ከዛ እዚህ ጋር ይህንን መሙላት ወይም እዚህ ጋር ኤክስፕሬስ ኢንትሪ ይላል። ኤክስፕሬስ ኢንትሪን ክሊክ ስታደርጉ የሚያስሞላችሁ ፎርም አለ። እሱን ተከትላችሁ መሄድ ነው። ኦልሬዲ ያንን ስለሞላው ወደ የት ነው መጣው? እዚህ ኦልሬዲ የጀመርኩት አፕሊኬሽን አለ። ኤክስፕሬስ ኢንትሪ ኮንቲኒው ለዋለው። ሶ እዚህ ጋር እንደምታዩት ካንዲዴትስ ኤክስፕሬስ ኢንትሪ ዲቴይል ኢንፎርሜሽን ይጠይቃችኋል። እያንዳንዱ በደንብ ልትሞሉት የሚገባ ነው። በጣም ጊዜ ይፈጃል። ስለዚህ በአንድ በ30-40 ደቂቃ የሚሞላ ነገር አይደለም። በትዕግስት የምትሞሉት ፎርም ነው። የፐርሰናል ዲቴይላችሁን እዚህ ጋር ኮንቲኒ ፎርም ትሉታላችሁ። የሚጠይቃችሁን እያንዳንዱን ነገር ሳትዋሹ በትክክለኛ እንትን ማስቀመጥ አለባችሁ። ፐርሰናል ኢንፎርሜሽናችሁን እዚህ ጋር አግብታችሁ አልገባችሁም፣ አይዲ ዶክመንት ሰመሪ ጠይቃችኋል። ኢሚግሬሽን ሂስትሪ የት ሲቲዝን እንደሆናላችሁ፣ ፋሚሊ ካላችሁ ፋሚሊያችሁን፣ ካናዳ ሪላቲቭ ካላችሁ ቤተሰብ እነሱንም ጥቀሱ። ከዛ ሴቭ ኤንድ ኤግዚት ትሉታላችሁ። ከዛ ወደሚቀጥለው ኮንታክት ፎርም ሴም ስተዲ ላንጉዌጅ ኮንቲኒው እያንዳንዱን እየሞላችሁ ሴቭ እያላችሁ ትሄዳላችሁ። የሚጠይቃችሁን ነገር እየሞላችሁ ማለት ነው። እና በጣም ኮምፕሊኬትድ ነገር አይደለም። ኤጁኬሽን ሂስትሪያችሁን የት ምን እንደተማራችሁ፣ የፊልድ ኦፍ ስተዲ የተማራችሁበትን እያንዳንዱን ነገር ማለት ነው። ስለዚህ ሴቭ ኤንድ ኤግዚት እያላችሁ መሄድ ነው። ወርክ ሂስትሪ በጣም ወሳኝ ነው። ወርክ ሂስትሪያችሁንም እንደዚሁ የሞላችሁ እንትን ትላላችሁ። የት እንደሰራችሁ ምን እንዳረጋችሁ። የካናዳ ሰርቲፊኬት ያልኳችሁ ይሄ ነው ቅድም። ስለዚህ ኦኬ የኔ ስም ነው have a certificate of qualification from Canada። ይሄ ማለት ምን ማለት ነው? certification of qualification ማለት እነዚህ ካናዳ it says work in some skill trade in Canada, only the province and territories can issue this certificate ይላል። ስለዚህ ይህንን ዶክመንታችሁን ሰርቲፊኬት ፓስ ማድረግ አለባችሁ። አንዳንድ ለምሳሌ ሜዲካል ላይ ያላችሁ ምናልባት የሜዲካል ሰርቲፊኬሽን ያስፈልጋችኋል።
እዚህ ጋር ለምሳሌ in order to obtain skill transfer comparison rank score for having a certificate qualification the certificate must be issued by the body of the governed trade እዚህ ጋር ክሊክ አድርጋችሁ ዲቴይል ምን እንደሚጠይቃችሁ ማየት ትችላላችሁ። eligibility to apply federal skill express entry ሚኒማም ሪኳየርመንትስ እያንዳንዱን ኤጁኬሽን እንትናችሁ ማየት ትችላላችሁ። እዚህ ጋር credential assessments የሚለው ላይ መታችሁ እንዴት አሰስ ማድረግ እንደምትችሉ ዲቴል ማየት ትችላላችሁ። የዛሬው ቪዲዮስ ይሄ ስላልሆነ ይሄንን እዚሁ ሊንኩ ላይ ብላችሁ ዲቴል ማየት እና appropriate ነገሩን እንትን ማለት አለባችሁ። ይሄን ግን የግድ ነው ያስፈልጋችኋል። ብዙዎቻችሁ ማያስፈልጋችሁ ከሆነ just ቼክ አድርጉ። እዚህ ካናዳ መጣችሁ ምን አይነት ስራ እንደምትሰሩ do you have job offer ማለት ካናዳ ውስጥ ይሄ የስራ ኦልሬዲ አግኝታችኋል ወይ? ስራ ብታገኙ የሆነ ቁጥራችሁን ከፍ ያደርጋል። ባታገኙም ግን ብዙ ሜጀር ኢምፓክት አይኖረውም ማለት ስለሌላ ጆብ ኦፈር ስለሌላችሁ አይከለክሏችሁም። ግን ቢኖራችሁ ሞር ፖይንታችሁን ከፍ ያደርጋል። ስለዚህ የስራ እየፈለጋችሁ ያላችሁ መፈለግ አለባ ኪፕ ሉኪንግ እዚህ ጋ ሪሰርች ኤክስፒሪየንስ ኤጁኬሽን እንደዚህ ዲቴይል ነገሩ እንትን ማለት እያነበባችሁ እንትን በሉ። ከጊዜ አንጻር እያንዳንዱ እንትን አለው። ስጨርሱ ሴቭ ኤንድ ኮንቲኒዩ ማለት አትርሱ። ከዛ ይሄን ከጨርሳችሁ በኋላ መጨረሻ ላይ ሪቪው አድርጋችሁ የሚጠይቃችሁ ዶክመንቶች ምናምን ይኖራል። ኔክስት እያላችሁ ፎርም ሞልታችሁ ሰብሚት ማድረግ ነው። በቃ ሌላ ምንም አይነት ማጂክ አይደል የለውም። ስለዚህ እያንዳንዳችሁ ፐርሰናል እንትን ስለሚለያይ እየገባችሁ ዶክመንታችሁን ሰብስባችሁ መሙላት ነው። በጣም ረጅም ምናምን ስለሆነ ዶንት ጊቭ አፕ። ቀስ እያላችሁ በአንድ ቀን ለምሳሌ ሰኞን ፐርሰናል ዲቴይላችሁን፣ ማክሰኞን ኮንታክት ዲቴይላችሁን እያላችሁ እንዳይደክማችሁና እንዳትሰላችሁ ቀስ እያላችሁ ሙሉት። ጊዜ አላችሁ። ስለዚህ እንግሊዘኛ መፈተንና የአካደሚክ ክሬዴንሻላችሁ ላይ ዲቴይል እሱን ተመልከቱ። ኢንፎርሜሽን የምትፈልጉ ከሆነ እንደተለመደው ኮሜንት ማድረግ ትችላላችሁ። የተቻለ መጠን እኔም ኢንፎርሜሽኖችን ከታማኝ ምንጮች ፈላልጌ በደንብ እናንተን ለማሳወቅ ዝግጁ ነኝ። ያው በዚህ አጋጣሚ ኢትዮጵያን ሀብ ላይ ሰብስክራይብ አድርጋችሁ ያልተከተላችሁ ለምን ሰብስክራይብ እንደምታደርጉ አሁን የሚገባችሁ ይመስለኛልና ብዙዎቻችሁ የምትሰሙን ሰብስክራይብ አድርጋችሁ አይደለም። ስለዚህ ዛሬ ሰብስክራይብ በማድረግ ይህንን ቪዲዮ ላልሰሙ ብዙ ሰዎች ፖለቲካ ላይ፣ ሃይማኖት ላይ በቃ የማይረባ ነገር ላይ ጊዜያቸውን እያጠፉ ነው። ለዚህ አይነት ነገር ህይወታቸውን፣ ጊዜያቸውን፣ ቤተሰባቸውን፣ ራሳቸውን ሊቀይሩበት የሚችሉ መረጃ ስታገኙ ሼር ማድረጋችሁን አትርሱ። በጣም ሚሊየንስ ኦፍ ኦፖርቹኒቲስ በአለም ላይ አለ። አንድ ኦፖርቹኒቲ ስታገኙ እናንተ መጠቀም አትችሉም። ብትችሉ ራሱ ለሌላ ሰው ሼር አድርጉ። መልካምነት ለራስ ነው። በተረፈ ለዛሬው ይሄ ነው። ኢትዮጵያን ሀብ ዌብሳይታችንን ቼክ አድርጉት። እዛ ላይ ፍሪ ስኮላርሺፖች አሉን። ህይወታችሁን እንደሚቀየር ተስፋ አለኝ። ለእናንተ የሚጠቅመው ነገር ለማድረግ ወደኋላ አለም። ይህንን ቪዲዮቻችንን ሼር አድርጉልን፣ በዚህ ተባበሩን። እኛም ጊዜን በተለይ ቪዲዮ ክሬት ሳደርግ በጣም ኦልሞስት ሚድናይት ሆኗል እና በጣም ኬር ስለማድረግላችሁ ነው። በእናንተ ውስጥ የማየ ብዙ ፖቴንሻል ያላችሁ ሰዎች አላችሁ። ከኔ የተሻላችሁ ብዙዎች አላችሁና በቃ የተሻለ ቦታ ደርሳችሁ ማየት ስለምፈልግ ነው እንደዚህም ደክመውና እንጂ ከዚህ 5 ሳንቲም ማግኝበት ምንም የለም። እና ይህን ሰዓቴን ሌላ ነገር ላይ እንትን ብል አሜሪካ ውስጥ ጊዜ ገንዘብ ነው እንደሚባል ሰምተናል ነው። ስለዚህ ያው ሪስፔክትፉሊ ሁላችሁንም በጣም ሲሪየስሊ አይታችሁ አክሽን ብትወስዱ ብትጠቀሙበት እላለሁ። በነፃ ማድረገው ብዙዎቻችሁ 400,000 ብር መክፈል ስለማትችሉ ነው። ስለዚህ ክፍለ ሀገርም ገጠር ውስጥም ያላችሁ በተቻለ በዚህ አጋጣሚ የሆነ ዩኒቨርሲቲ ካምፓስ ውስጥ የምትሰሙ ካላችሁ ኢትዮጵያን ሀብ ለማያውቁ አሳውቁ። ብዙ ሰዎችን ብዙ አላማ አለን። ብዙ ነገሮችን ልንቀይር እናንተን ኢንከሬጅ ልናደርግ ሞክራለን። በተረፈ ነው። በሚቀጥለው እስከምንገናኝ
መልካምን ጊዜ ለሁላችሁም እመኛለሁ። ቢ ሴፍ